ሰላም ጤና ይስጥልኝ ውድ የናኒ ስኩል ዩቲዩብ ቻናል ቤተሰቦች። ከዚህ በፊት ቃል በገባሁት መሰረት ዛሬ የመጀመሪያውን የትምህርት ክፍል ይዤላችሁ መጥቻለሁ። ስለ ቴኳንዶ ፍልስፍና የሚያነው ማውራችሁ። ይህ ነገር ባይዘው ናኒ ስኩል.com የሚለው ዌብሳይት ላይ አለ፣ ገብታችሁ ማንበብ ትችላላችሁ። ይሄኛው ዛሬ የጻፍኳቸው ነው በቪዲዮ ለማቅረብ የምሞክረው። አሁን የምንጀምረው ቴኳንዶና ወጣትነት። አሁን በአብዛኛው ጊዜ በእኛ ትውልድ ያለው ወጣት ስፖርት ከመስራት ወይም ሌላ ነገር ከማድረግ ይልቅ ወደ ሱስና ወደ አልሆነ ነገር እየመጣ ነው። ከዛም በተጨማሪ ደግሞ ወደ አመጽ ወይንም ረብሻው ለመፍጠር ተስፋ ወደ መቁረጥ እየሄደ ነው። እና ይሄ ነገር ትክክል አይደለም ይላል ስፖርቱ ማለት ነው። ወይንም ስፖርቱ ፈልሳፊ ጀነራል ቾንጊ በመጻፋቸው ላይና ወጣቱ እድሜውን መጠቀም አለበት መስራት ባለበት ሰዓት ሰርቶ ነገሮችን መለወጥ አለበት ብለው ያስተምራሉ። ቴኳንዶና ስልጣኔ አሁን በአሁኑ ሰዓት ላይ ወጣትነቱ መሰልጠን እየመሰለው ወዳሉ ነው ወዳልተገባ ነገር እየሄደ ነው ማለት ቁጭ ብሎ ቀኑን ሙሉ መቃም ማጨስ፣ ማታ ላይ ደግሞ ሲጠጡ ማምሸት፣ ከዛ በቃ እንደዚህ አይነት ተመሳሳይ የሆነ ያለ ድርጊት እያደረገ ነው። እና ይህ ነገር ትክክል አይደለም። ነገ ላይ ሀገራችንን የሚረከብ ሰው አይኖርም ማለት ወጣቱ አሁን ያለው ሁኔታ ምንም ደስ የሚል አይነት ሁኔታ አይደለም። ግን ቢሆንም በራሳችን የቻልነውን ያህል መጣጣር አለብን። ቢያንስ ሱስ ላይ የምናሳልፈውን ጊዜ ወዳልሆነ ቀስ በቀስ ወደ ተሻለ ነገር እኛን ፕሮዳክቲቭ ወደሚያደርገን ነገር መምጣት አለብን። እና ስፖርቱም የሚያስተምረው ይሄኛው ነው። አብዛኛው ሰው ኢንተርናሽናል ቴኳንዶ ወይም ማንኛውም ማርሻል አርት የሚመስለው ሰው ለመደብደብ ወይም ራስን ለመከላከል ብቻ አድርጎ ነው የሚያስበው፣ ወይም የጡንቻ ስልጠና ጡንቻ ማዳበር ብቻ ነው የሚያስበው። ግን ስፖርቱ ይህንን አይደለም የሚለው። ስልጠና የቴኳንዶ ስልጠና ማለት ጡንቻን ብቻም ሳይሆን አእምሮን ነው የሚያሰለጥነው። ስነ ምግባርን፣ ግብረ ገብነትን ነው የሚያሰለጥነው። እና በዚሁ አጋጣሚ ከስፖርቱን የምትሰሩ ካላችሁ ምንም አይነት ሁኔታዎች ቢፈጠሩ በሀገራችን ያለው ለስፖርቱ ያለው አመለካከት በጣም የወረደ ነው። እየሰሩ ያሉ ሰዎች እየተከበሩ አይደለም። በጣም የሚለፉ ሰዎች እየተከበሩ አይደለም። ነገር ግን ምንም ቢሆን ነገ የተሻለ ነገር ይመጣል ብሎ በማሰብ ጠንክራችሁ ስሩ። ከስፖርቱ የራቃችሁ ሰዎች ደግሞ በተቻላችሁ አቅም ቢያንስ በማንበብ ወደ ትምህርቱ የሄዳችሁት በማንበብ ስራ ላይ ያላችሁ ደግሞ አንዳንድ መጽሐፎችን ወይም ስለ ቴኳንዶ ሪፈር በማድረግ ራሳችሁን አፕዴትን ማድረግ መልመድ አለባችሁ። አለበለዚያ ግን ጥሩ አይደለም። እስከዛሬ የለፋችሁበትን ቢያንስ አንድ ሰው በማርሻል አርት ጥቁር ቀበቶ ለመያዝ ከስድስት እስከ ሰባት ዓመት ይፈጃል። እና ያንን ያህል ለፍታችሁ ለምን እንደ ቀልድ ትታውታላችሁ? እዚህ ያ መሆን የለበትም። እና ይሄ እንደ ራሴ እንደ ምክር አድርጋችሁ ቁጠሩት። አሁን ወደ ፍልስፍናው ስንገባ የቴኳንዶ ፍልስፍና ጀነራል ቾንጊ በኢንሳይክሎፒዲያ መጽሐፋቸው የጻፉት 9 መሰረታዊ የሚባሉ ፍልስፍናዎች አሉት። አንደኛው መሄድ አስቸጋሪ በሚሆንበት ቦታ ሁላ ለመሄድ ፈቃደኛ ሁን፣ ወይንም አስቸጋሪ በሆነ ሰዓት ላይ አቋምህን አትቀየር፣ አትለወጥ። በቃ አንተ ስፖርተኛ ስለሆንክ ምንም ያህል ከባድ ቢሆን ነገሮችን ለማሳካት የሚችለውን ያህል ያለህን አቅም ሁላ ተጠቅመህ ሂድ ነው የሚለው። ሁለተኛው ለደካሞች ገር፣ ለጠንካሮች ደግሞ ጠንካራ ሁን። ለደካሞች ማለት ለህፃናት ነው። ከህፃናት ጋር አብረህ ስትውል እንደ ህፃናት አብረህ ከነሱ ጋር አብረህ ተጫወት። ጠንካሮች ደግሞ ተወዳዳሪዎች፣ በጣም ጎበዝ ስፖርተኞች ስታገኝ ደግሞ ከእነሱ ጋር የሚወዳደር መልካም ስብዕና ያለው ጥሩ ስፖርተኛ ሁን ነው የሚለው። ሶስተኛ ደግሞ ገንዘብና ስልጣንን በቃኝ ማለት ልመድ ነው። አሁን በሀገራችን ላይ ያለው ማን የትኛውም ቦታ ላይ ብንሄድ እንዲህ ሀገራችንንም ወዳልሆነ ነገር እየከተታት ያለው ስልጣን በቃኝ አለማለት፣ ገንዘብን በቃኝ አለማለት፣ ስለሌላ ሰው አለማሰብ ነው። ጀነራል ቾንጊ ግን ይህ ትክክል አይደለም፣ ስልጣንን በቃኝ በል። ምክንያቱም አንድ ሰው ማክሲመም 70 ዓመት እሱም በጣም ከበዛ ነው። እንደ ኢትዮጵያ ከየኑ ደግሞ የእድሜ ጣሪያ ኢትዮጵያ ውስጥ 48 ነው፣ 40 ብቻ ከ40 ቤት አይበልዘልም። እና ለዛች እድሜ ስንል በጣም ብዙ ስልጣናችንን እየተጠቀምን በጣም ያልሆነ ነገር እናደርጋለን። እና ይህ ትክክል አይደለም። ጀነራል ቾንጊ የሚሉት ስልጣንን አትጠቀም፣ በቃ ስልጣን በቃኝ፣ ከዚህ በላይ ይበቃኛል። ገንዘብም ስታገኝ ለራስ የሚጠቅምን ያህል ያዝና ከዛ በኋላ በቃኝ፣ ለሌሎች ደግሞ ማካፈልን ልመር ነው።
አራተኛ ደግሞ የጀነራል ጆን ፍልስፍና የሚለው ምንድነው? ማንኛውም ነገር የጀመርከው ትንሽም ይሁን ትልቅ መጨረስ አለበት ወይንም ጨርሰው ስፖርተኛ ስኮን ትድረስ የጀነራል ጆን ፍልስፍና መፈላ መከተል ግድ ይላል። ስለዚህ የጀመርከው ትንሽም ይሁን ትልቅ መጨረስን ልመድ ነው። አምስተኛው ደግሞ ሰዎችን በዘር በሃይማኖት ሳከፋፍል ለሁሉም መልካም አስተማሪ እና ጥሩ ስብዕና ያለው አስተማሪ ሁን ነው። ይሄ አስካውን የተናገርኳቸው ነገሮች ባይዘው በእምነቱም ብትሄዱ በህገ መንግስቱም ብትሄዱ ብቻ በማንኛውም አንግል ብታዩ ትክክለኛ የሚደገፍ ሀሳብ ነው። ስለዚህ በዚህ አጋጣሚ ጀነራል ጆንጊ ትልቅ አስተሳሰብ ያላቸው እና መልካም ስብዕና ያላቸው ሰው እንደሆኑ ከዚሁ መማር እንችላለን እና በእሳቸው የተፈለሰፈ ማርት ስለምንማር ልንኮራ ይገባል። የምፈልገውን ስድስተኛ ደግሞ እንደ ስድስተኛ ህጋር ያስቀምጡት የምፈልገውን ነገር ለማግኘት ስልጣንህን ወይንም አቅምህን አትጠቀም፣ ሰዎችን አትጨቁም። በቃ የምፈልገውን ነገር ለማግኘት ጠይቅ። ላንተ የሚገባ ከሆነ ይሰጣል፣ ላንተ የማይገባ ከሆነ ግን በግዴታ የኔ መሆን አለበት ብለህ ሰዎችን ስልጣኑ ስላለ ብቻ አትጨቁም፣ ገንዘቡ ስላለ ብቻ በገንዘብ ልትጫናቸው አትሞክር። ሰዎች ፈቃደኛ ሆኖ ላንተ የሚገባ እንዲሰጡ ያንን ቦታ ማሟላት ያለብህ ነገር አሟልተህ ለመቅረብ ሞክር እንጂ ሰዎችን አትጨቁን ነው። ሰባተኛ ከቃላት ይልቅ ተግባርህና ክህሎትህ ያስተምር። አሁን እኛ ሀገር ላይ የተቸገርነው ነገር ሞቲቬሽናል ስፒከሮችንም በሏቸው ማንኛውም አሉ፣ ሁሉንም ማለት አይደለም፣ ሰርተው እንዲያ መስራት አለባችሁ ብለው ሞቲቬት የሚያደርጓሉ። ሌሎች ደግሞ ጋር በተቃራኒ ስትሄዱ እስከ 6 ሰዓት ከእንቅልፍ ይነሳና ምን ቪዲዮ ልሰራ ብሎ ይነሳና ሞቲቬሽን እንዲህ ማድረግ አለባችሁ እንዲህ ማድረግ አለ ያ ነገር ትክክል አይደለም ይላሉ። ጀነራል ፍልስፍና ማስተማር ካለብህ በክህሎት አንተ በተግባር እየሰራ አስተምር እና አንተን ሰዎች በስራ እንዲከተሉ ለማድረግ ሞክር ይላሉ። እና ስምንተኛው ደግሞ ነገሮች ቢለዋወጡም ሁኔታዎች ቢለዋወጡም አንተ ትክክለኛና ወጥ አቋም ያለህ ሰው ሁን። ነገ ዝናባማ ሲሆን እንደ ዝናባማ፣ ፀሐያማ ሲሆን እንደ ፀሐያማ አትሁን። በቃ ወጥ ያለው አቋም ያለ ሁን። ዘጠነኛ ደግሞ ወይም የመጨረሻ ፍልስፍና ወይም እንደ ህግ አድርገው ያስቀመጡት ደግሞ ምንድን ነው? ወጣት እያለህ እየሰራ በተግባር አስተምር። ለምሳሌ ፓተርን ሊሆን ይችላል፣ ፓተርንን እየሰራ አስተምር። ወጣት እያለህ እድሜ ከገፋ እንደ ልብ መንቀሳቀስ በማችልበት ሰዓት ደግሞ በቃላት አስተምር፣ እየተናገርክ ሰዎችን አስተምር። ከዛም በኋላም ደግሞ በህይወት ካለፍክ በኋላ ደግሞ ቀድሞ ላይ የሰራሃቸው ስራዎች ሰዎችን የሚያስተምር አስተማሪ ሁን፣ ምርጥ አስተማሪ ሁን። በቃ ይሄ ነው እና ይሄንን ነገር ደግሞ በማንኛውም አንግል ብታይ ትክክለኛ የሚደገፍ ሀሳብ ነው። እና ይሄ ነው ከብዙ በጥቂቱ ፍልስፍናው። ሙሉ ማብራሪያው በnaniskool.com ብላችሁ ብትገቡ እዛ ዌብሳይት ላይ ሙሉ ከነ ማብራሪያው ተጽፎ ተቀምጦላችኋል። በተጨማሪም ያን ከፈለጋችሁ ሪፕሌይ የሚለው ላይ መጻፍ ትችላላችሁ። ካልሆነም ደግሞ ፌስቡክ ላይ ኒውክሮስ ኢንተርናሽናል ቴኳንዶ የሚለው የፌስቡክ ገጽ ላይ ገብታችሁ ብትጽፉልኝ በኮንታክቲንግ ሙሉ አለ እንድሰራላችሁ የምትፈልጉትን። ይሄ ቲዮሬቲካል ፓርት ነው። ከዚህ በኋላ በተከታታይነት ደግሞ ፕራክቲካሊ ፋይት ሰልፍ ዲፌንስ ሊሆን ይችላል፣ ፓተርን ሊሆን ይችላል፣ በእኔ አቅም የማይሰሩትን ደግሞ ጥሩ የምላቸውን አስተማሪዎች እየጋበዝኩኝ እናንተን ለማስተማር ሞክራለሁ። እስካሁን ስለተከታተላችሁን ከልብ አመሰግናለሁ። ዩቲዩብ ቻናላችንን ሰብስክራይብ በማድረግ ቤተሰቦቻችን እናብዛ፣ ብዙ ሰዎች እንዲማሩ ሁላችንም የበኩላችን እናድርግ፣ እንማማር። ጥያቄ ካላችሁ ከኮሜንት ስር አስቀምጡልኝ።